ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሁሉ መልካም? እኔ ደህና ነኝ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬሞ ቱብ ቻናል መጣችሁ እያልኩኝ ከኛ ጋር የነበራችሁ ሀሳባችሁን ስትገልጹልን የነበራችሁ ሁላችሁም በጣም ነው የምናመሰግናችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ኬሞ ቱብ ቻናልን ሰብስክራይብ አድርጉ። እንዲሁም ላይክ ሼር ማድረግ እንዳትረሱ። ለዚህ ቪዲዮ አዲስ የሆናችሁት መጀመሪያ ከዚህ በፊት ያስተማርኩትን ማየት ብታዩ ጥሩ ነው። ለምን እዛ ላይ ክፍል 1 ክፍል 2 ብዬ ስላስተማርኩኝ መጀመሪያ እሱን ብታዩ ሞር ይጠቅማችኋል ብዬ ተስፋ አረጋለሁ። ለምን ቁቤ አፋን ኦሮሞ የአፋን ኦሮሞ አልፋቤት እንዲሁም ስለ ቃላት አንዳንድ ጥያቄዎች እዛ ላይ በአማርኛ ስለሰራሁት እነሱን ቪዲዮዎች ክፍል 1 ክፍል 2 ክፍል 3 ብሎ ስላለ እሱን ኬሞ ቱብ ቻናል ስር ገብታችሁ ማየት ትችላላችሁ ታገኛላችሁ ማለት ነው። ዛሬ ደግሞ እንዴት ከሰው ጋር እንተዋወቃለን እሱን ማሳያችሁ ማለት ነው። ከሰው ጋር እንዴት እንተዋወቃለን። ነመ ወሊን ወልበሩ ከሰው ጋር መተዋወቅ። ነማ ሰው፣ ወሊን ጋር፣ ወልበሩ መተዋወቅ። ነማ ወሊን ወልበሩ ከሰው ጋር መተዋወቅ። አከም ጅርታ እንደምነሽ ወይም እንደምነህ። አከም ጅርታ እንደምነሽ እንደምነህ። ነጋ ገለተ ዋቀዮ ደህና እግዚአብሔር ይመስገን። ነጋ ገለተ ዋቀዮ ደህና እግዚአብሔር ይመስገን። መቃን ኬ ኤኝ ስምህ ማን ነው? ወይም ስምሽ ማን ነው? መቃን ኬ ኤኝ ስምህ ማን ነው? መቃን ኮ ቦናዳ ስሜ ቦና ነው። መቃን ኮ ቦናዳ ስሜ ቦና ነው። አትዮ ኤኙ ጀደምታ አንቺስ ማን ትባላለሽ? አትዮ ኤኙ ጀደምታ አንቺስ ማን ትባላለሽ? አኒ ጫልቱን ጀደማ እኔ ጫልቱ እባላለሁ። አኒ ጫልቱን ጀደማ እኔ ጫልቱ እባላለሁ። መቃ በሬዳ ቀብድ የሚያምር ስም አለሽ። መቃ በሬዳ ቀብዳ የሚያምር ስም አለሽ። ገለቶሚ አመሰግናለሁ። ገለቶሚ አመሰግናለሁ። መቃን አባ ኬቲ ኤኙ የአባትሽ ስም ማን ነው? መቃን አባ ኬቲ ኤኙ የአባትሽ ስም ማን ነው? መቃን አባ ኮቲ ገመዳ ጀደማ የአባቴ ስም ገመዳ ነው። መቃን አባ ኮቲ ገመዳ ጀደማ የአባቴ ስም ገመዳ ነው። ሃቲኬ ኤኙ ጀደምቲ እናትሽ ማን ትባላለች? ሃቲኬ ኤኙ ጀደምቲ እናትሽ ማን ትባላለች? ሃቲኮ ቶልቱ ጀደምቲ
እናቴ ቶልቱ ትባላለች። ሃትኮ ቶልቱ ጀደምቲ። እናቴ ቶልቱ ትባላለች። ሄሩምቴታ አግብተሻል? ሄሩምቴታ ወይም ደግሞ ቡልቲ ኢጃረቴታ አግብተሻል? ሂንሄሩምኔ አላገባሁም። ሂንሄሩምኔ አላገባሁም። አቲሆ ፉቴታ አንተስ አግብተሃል? አቲሆ ፉቴታ አንተስ አግብተሃል? ኤዬ አኒ ፉዴራ። አዎ አግብቻለሁ። ኤዬ አኒ ፉዴራ። አዎ አግብቻለሁ። ኢጆሌ ቀብዳ ልጆች አሉክ? ኢጆሌ ቀብዳ ልጆች አሉክ? ኤዬ ሙጫ ዲራ ቶኮ ፊ ኢጆሌ ዱበራ ለመን ቀባ። አዎ አንድ ወንድ ልጅና ሁለት ሴት ልጆች አሉኝ። ኤዬ ሙጫ ዲራ ቶኮ ፊ ኢጆሌ ዱበራ ለመን ቀባ። አዎ አንድ ወንድ ልጅና ሁለት ሴት ልጆች አሉኝ። ኡሙሪንኬ ሜቃ? እድሜሽ ስንት ነው? ኡሙሪንኬ ሜቅ? እድሜሽ ስንት ነው? ኡሙሪንኮ ዲግደሚ ለመዳ 22 ዓመቴ ነው። ኡሙሪንኮ ዲግደሚ ለመዳ 22 ዓመቴ ነው። ሆጂንኬ ማሊ? ስራሽ ምንድን ነው? ሆጂንኬ ማሊ? ስራሽ ምንድን ነው? አኒ በረቱ ዩኒቨርሲቲቲ። የዩኒቨርሲቲ ተማሪ ነኝ። አኒ በረቱ ዩኒቨርሲቲቲ። የዩኒቨርሲቲ ተማሪ ነኝ። አቲዮ ሆጂንኬ ማል? አንቴስ ስራ ምንድን ነው? አቲዮ ሆጂንኬ ማሊ? አንቴስ ስራ ምንድን ነው? አኒ በርሲሳዳ። እኔ መምህር ነኝ። አኒ በርሲሳዳ። እኔ መምህር ነኝ። ዋንን ሲበሬፍ ነቲ ቶሌራ። ስለተዋወቅኩሽ ደስ ብሎኛል። ዋንን ሲበሬፍ ነቲ ቶሌራ። ስለተዋወቅኩሽ ደስ ብሎኛል። አኒስ ሲበሩኮፍ ነቲ ቶሌራ። እኔም ስለተዋወቅኩ ደስ ብሎኛል። አኒስ ሲበሩኮፍ ነቲ ቶሌራ። እኔም ስለተዋወቅኩ ደስ ብሎኛል። ቶሌ የሮ ብራ ወል አገራ። እሺ ሌላ ጊዜ እንገናኛለን። ቶሌ የሮ ብራ ወል አገራ። እሺ ሌላ ጊዜ እንገናኛለን። ቶሌ ገለቶም። እሺ አመሰግናለሁ። ቶሌ ገለቶም። እሺ አመሰግናለሁ። ዮሲት ቶሌ
ለኮፍሰ ብልብላኬ ናፍላታ ደስ ካለሽ ስልክ ቁጥርሽን ትሰጪኛለሽ ዮ ስትቶለ ለኮፍሰ ብልብላኬ ናፍላታ ደስ ካለሽ ስልክ ቁጥርሽን ትሰጪኛለሽ እዬ ረኮን ቀው አዎ ችግር የለውም እዬ ረኮን ቀው አዎ ችግር የለውም ሲፈን ብልብላ እደውልልሻለሁ ሲፈን ብልብላ እደውልልሻለሁ ቶለ እሺ ቶለ እሺ ነጋት ቱሪ ደህና ቆይ ነጋት ቱሪ ደህና ቆይ ነጋት ቻው ነጋት ቻው የዛሬ ትምህርታችን ይሄን ይመስላል እንደምረዳችሁ ተስፋ አደርጋለሁ በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ ነጋት